ganagna buzwanum zerenyinetni atqellemu asayitochin siaburfu tasawalu these are not refugees from Syria, these are refugees from nazi sedetayochko kasore yetsededu aidelu ከጎረቤት ዩክሬን እንጂ ስደተኞች እኮ ነጮች ናቸው በፖላንድ ከሚኖሩ ዜጎችም ጋር ተመሳሳይ ናቸው they're very similar to people many people live in Poland የዩክሬን ጦርነት በተቀሰቀሰ ማግስት ዩክሬናውያን ወደ ጎረቤት ሀገራት ሲሰደዱ እንደ አፍሪካና መካከለኛው ምስራቅ ስደተኞች የደንበር ደጃፍ አልተዘጋባቸውም አንዳንድ የአውሮፓ ሀገራት አውሮፕላኖችን እየላኩ ጭምር ዩክሬናውያንን ሲቀበሉ ታይቷል በተቃራኒው ከመካከለኛው ምስራቅና ከአፍሪካ ተነስተው አውሮፓ ለመግባት የሞከሩ ስደተኞች በህጋዊ መንገድ የሚቀበላቸው ባለመኖሩ የባህር ሲሳይ ሲሆኑ ዓለም አስተውሏል ዛሬም ይህ አሳዛኝ ክስተት እየተደገመ ቀጥሏል ለዩክሬናውያን የተሰጠው ምላሽ ለሰው ልጅ የሚሰጥ ክብር መሆኑ ቢያስደስትም ነጮቹ ለሌላኛው የዓለም ክፍልና ለዩክሬናውያን ያሳዩ ሰብአዊነት ግን የተየለለ መሆኑ ያሳዝናል ሲሉ ብዙዎች ተችተዋል ዓለም አቀፉ የህፃናት መርጃ ድርጅት ሳይሰለች ስለ ዩክሬን ህፃናት ሪፖርት ሳውጣ በርሃብ ህፃን ለሚረክፍባት የመንገድ ጀርባ ይሰጥ ይመስላል የምዕራቡ ዓለም መገናኛ ብዙሃን በየቀኑ የዩክሬንን መንደሮች በማሰስ የደረሰባቸውን ጉዳት በዘገባቸው ለዓለም ሲያሳዩ ከበራሽዋ ጋር የተለወሰችው የመንገድ በዘገባ አሳባቸው እንኳን የለችም ይህንን የነጮቹን የተጣረሰ መርህ የምታውቀው የመካከለኛው ምስራቅ ተንታኝ ሳራዊሰን ዩክሬን የምዕራባያኑን የዘረኝነት ጥግ አሳይታለች ትላለች seen on such grotesque display by the western media talking about the white and blue-eyed የምዕራብ ዓለም መገናኛ ብዙሃን ባለዘንፋላ ጸጉርና አይነ ሰማያዊ ዩክሬናውያን ሲዘግቡ አስተውለናል የሰለጠኑ አውሮፓውያን በሚል የጠሩ የዩክሬናውያን ስደትና መከራ ከሌላ ዓለም የተለየ እንደሆነ አድርገውም ሲዘግቡ ማይተናል ይህ የተለመደ የምዕራባውያን ዘረኛ ብሎነትን ያሳያል there is an inherent bias in the western media አሜሪካና ጋሮቿ በሚቆሰቁሱ ተሳት ሀገራት ትቢያ ሲለብሱ ቆይተዋል ኢራቅ አፍጋኒስታን ሶሪያ ሊቢያና የመን በዲሞክራሲ አጸናለው ጭምብል የአሜሪካ ጥፋት መርግ የናዳቸው ሀገራት ናቸው ዛሬም የአሜሪካ ዘመናዊ ሽሬ የጦር አባዜ በበርካታ ሀገራት ላይ እያንጃበበ ይገኛል።